ጤና ይስጥልን በሰበዝ ከተለያዩ መጻፍት ላይ ይወድድናቸውን ገጾች እናነብላችኋለን ለዛሬ ዓለማየሁ ገላጋይ ወሪሳ የውድቅት ፈለጎች በሚል ከሳተሙ መጻፉ ይህንን እናቀርባለን አብራችሁን ነው አዲስቷ ወሪሳ አምበርበር ላኩልኝን ቋጠሮ ወሪሳዎች ጫት የሚቀሙበት ቤት እጅ ፈታሁት አልጫና ቀይ የበጎት ነው በጠዋት ጫት ጀመረው ወሪሳይ ሁሉ እየተከተመተመ ገባበት ሁሉም እንደ ባህሪው አበላሉም ይወሰናል ድቁሱ ከምንው ተቀለሎ ከምንው እንደጎረሰ ለማጤን የሚከብድ ፍጥነት አለው ሽኮኮ በዚህ ተቀለዬ እንዲህ አድርጌ አንስጄ እንዲህ በጎርስ ይያለ ከቆየ በኋላ የሚተገብር ይመስላል ከማውቃቸው ውጪ በቅጡ ያልተገባባቸውን እንኳን ባበላላቸው ባህሪያቸውን ለመገመት ይችላል ለምሳሌ ፍላስፎይ የሚሉት ወጣት ባንድጁ ጎርሶ ባንድጁ ሲሙን ያሻሽ መስጣል ያለው ድባብ ያስፈራል ሁለት ያህል እንደጎረሰ ተነሳ ፍላስፎት ፈላም በቃ ለመኖር በቃ እንዳጋመስን አንዲት ወንድ የምትመስል ሴት ገባች ወንድ ያስመስላት አለባበሷ ነው መልኳ ልክም ያለ ቆንጆ ጭፍን እኛን መስያሏት ተቀላቀለችን አለባበሷ ብቻ ሳይሆን አበላሏም ይወንድ ነው ሴሻላችሁ አለች ጭፍን ሴሽ ሲጋራ መሆኑን ያወቁት ድቁሱ አውጥቶ ሲሰጣት ነው ያዲሱ የወሪሳ ተውልድ በቅጡ የማይገቡ ቃላቶች አሉት ባድ እንዳይረዳ ሲፈልግ ተመስማት ዘመንገድ ያለው ቋንቋን ይጀምራል ለዚህ መፍትሄ ሆነ ያገኘውት ቃላቶቹን ከሽኮኮ ላይ መግዛት ነበር በቃላት 10 ሳንቲም ከመቶ በላይ መዘገብኩ መካከላቸው ስገኝ ወረቀት የማገላበጥ መስዬ ከቃላት መፍቻው ላይ አገናዝባለሁ የመጀመሪያ ቀን ምግቡን በልተን እንደጨረስን ወንዳ ወንዷ ጭፍን ሲጋራዋን እየሳበች ፉግር ነው እንዴ አለች ሰላይ ነው ወይ ማለቷ ነው አረምልምል ሆኖ አለ አዲስ ዮሪሳ ባል ነው ተቀመን ጠየቀች ተቀፈሏል ናሙና ናሙናውን ነው በደንብ አልተቀፈለም ይገረብ በደንብ ልቀፈለው ይመችሽ ትችያለሽ ተነፍቶበታል እንዴ ፈዛዛ ነው አረመሬ ነው እዚህ ላይ አባባ ጆቢራ መራኛ ያሉኝ ትዛለኝ ከመተርጎሜ በፊት ገባኝ ነቃልኩኝ ጀለሴ ጓደኛዬ ተጫውታለችኝ እሺ አልኳት ቆንጆ ወንድ ትመስላለች ለመልኩ ግድ የለው ሟቹ ሳህኑን ጠበለታ አለች ሟቹ ቀን የጠመመበት ወሪሳይ ነው የሌብነት ዛሬ ሞተበት ስለዚህ በጉልበቱ እያገለገለ ራሱንና ሱሱን ይችላል ቅርም ሳይለው ተነስቶ ሳህኑን ይዞ ወጣ ተመሮ ኔፓ ነው አሁንም ጠያቂው አሳናት ከመልሳቸው ምን እንደጠየቀች ገባኝ አራስተማሪ ነው ምንድነው መታስተምረው አማርኛ አልኳት የሚከይፍህ ምንድነው እ ዝንባሌ ተሰጦ ማለቴ ነው አለችኝ ስታወራ እንደ ራፐሮች ያድርጋታል ፊቷ ወዛልባ ይሁን እንጂ አይኖቿ ስትስቅ እየተጨፈኑ የደስደስ አላብሷታል ማለት አልኳት የሚከይፍ ፊልም ነው ማንበብ ነው ሙዚቃ ነው ምንድነው ሌሎቹ ጸጥ ብለው የፈቱት ጫት ላይ ተጥደዋል ተረት አልኳት ሳላስብበት ጅል መስዬ እታያቸው ይሆን ሁሉም ሳቁ ፍላስፋው ብቻ የሌለ ያህል በራሱ ተመስጧል አይገርምም እኔም ተረት ይከይፈኛል ተበረታተው ወደፊት የተረት መጻፍ ማሳተም ፈልጋለሁ አልኳት ግጭ አለችኝ እጇን ጨብጣ ገጨው ለዚህ አልሰነፍኩም እኔ ጋር ያለውንም አንድ ላይ አድርገሽ ታሳትሚዋለሽ ይመችሽ አለችኝ እሺ አመሰግናለሁ ብቻ አሁን እናፋፍመው ምኑን አረንጓዴ ሽብሩን ነዋ ግራ ተጋባው
ካስተር ጉምኩ በኋላ ነው ጫትን ቃም መሆኑን ያወቁት ፍሙም ይላክ ያለችው ስላልገባኝ ወድሽኮ ኮዞር ያየው ጫትና ሲጋራ ላክና ተረቱን ትነግራለች አለኝ ሟች ሳህኑን አጥቦ ሲመለስ 50 ብር አውጥቼ ሰጠሁት እንደቻላለችው በሁሉም ግዛበት ማለት ዋን እንደሆነ ያወቁት በኋላ ነው አቱ ተገስቶ ጥቂት ቃመቃም እስክታደርግ ተጠብቄ በይ ተረቱን አልኳት ሁሉም ሳቁ አሁንም ፈላስፋው ከኛ ጋር አይመስልም የተጃጃልኩ መሰለኝ እሷ ግን ፈገግም ሳትል ደፍተር ላክ አለችኝ ሁሌ ቲቸር አይደብረህም አንዳንዴ እንኳን አጉረመረመች ልጆቹ መሳቃቸውን ቀጥለዋል በመልሱ ይምጣልኩኝ ችሏል ሌላ ብር ስጠው ሟችና ግዛለት አለች 10 ብር አውጥቼ ሰጠው በተረፈው ሰይሸምትበት አለችው ደብተሩ መጣ 16 ሉክ አሁንም መልስ የለም ስክሪፕቶ ምናምን ይገዛልህ ጀለስ ያለችኝ አለኝ አልኳት ሳቁ አልተቋረጠም ጻፍ አለችና ቀጠለች አንድ ሪሳዊና አንድ የሪበር ሪበከንቱ ልጅ ጀለሳሞች ነበሩ ጀለስ አልኳት አቋርጬ አው ጓደኛሞች አለች ጀለስኮ በእንግሊዘኛ መቀኛ ማለት ነው እኛ ያወራን ያለነው ቦሪሳኛ ነው አሁንም ቤቱ አውካካ እነዚህ ጀለሳሞች ከለታት አንድ ቀን ገበያ አብረው ወጡ እሺ ወሪሳውያ በዚያው ቢዝነስ ለታፋፈም ለተሰርቅ ነው ወጣችው ሪበሯ አልባነነችም አላወቀችም እሺ ሪበሯ ገዛስታ ለቴር ስትል ወሪሳይቷ ትግግምና ያየችው ቃሌ ሁሉ ምግት ገጥማለች ስንት ነው ምናምን እስኪ ለኪው ያለች ሻጩንም ሪበሯንም ያደናገረች ትሸምቃለች ትሰርቃለች እሺ ከዛ ከገበያ ሲመለሱ ሪበሯ ምር ብሏት ሁሉ አማረሽን ገበያ ታውጧት የሚለውን ተረት ለመጀመሪያ ጊዜ ፈበረከችው እ አልኳት ተገርሜ ሁሉ አማረሽን ገበያ ታውጧት ሲባል ሰምታ አታውቅም አራውቃለሁ በቃ ያቺ ሪበሯናት ይፈበረከችው ለዚህ ነው እንዴ አዎ ጻፈው እንዳትረሳው የሚገርም ነው ጻፍኩት ዮሪሷ ምን ብትላት ጥሩ ነው ጠየቀችኝ ምን አለቻት የሪበሯ ተጠቁራ የለ ምን ዮሪሷ በሸመቀችው የሪበሯ ሌባ ተብላለች አይደል ሌላ ቀን መጣ ገበያን ኒር ስትላት ይሉሽን በሰማሽ ገበያ ባልወጣሽ ስትል ተረት ፈበረከችባት ለካ ለዚ ነው አዎ ጻፈው ባይ ዘ ወይ በነገራችን ላይ ዮሪሷ የኔ እናት ናት እውነት ገብርኤል ቆማት ያድርገኝ አረጣላትሽ ጻፍኩት አሁን እኔ አማርኛ አስተማሪ ነኝ እቺ ልጅ የምታውቀውን ካላወቁ ምኑን አስተማርኩ በዚህ ላይ ለዘዋ እዚህ ክላም የምታደርገን የምታየን የተረታሞች ልጆች ነን አይጥ በበላ ዳዋ ተመታ ይባላል አይደል ሰምተሃል አዎ የድቁሱ አያት በበሉት ነው በአይጥ የተሳብበው ይገርማል ጻፈው ጥቂት በሲጋራ ጢስ መካከል ዋይንታ ስታበቃም ይህን ተረት ሰምተው ነበር የቱን አንድ ሰውዬ የበቅል ጥምግጦ እሺ የውስጡን መቅኔውን አዎ እሱን ለመብላት ብዙ ለፋ ቋንቋ ለኔ እንዲመጥን እያቀለለችው እንደሆነ ገብቶኝ ተገረምኩ ከዛ የቅልጥሙን ጫፍ ቢጎረጉር ቢጎረጉር የውስጡ አልወጣለው ይህን ተረት አልሰማህም አረ ሰምቻለሁ በተሰበረበት በኩል ወደ አፉ አስገብቶ ወደ ውስጥ በጣም ሲስበው መቅኔው ሳያጣጥመው ዘሎ ሆዱ ገባ ከዛ ምን አለ ጠየቀችኝ ለእኔ ባይልሽ ነው አለ ይሄ ፌኩ ሐሰተኛው ነው እውነቱ ግን ሰውየው አይኑን ጨፍኖ ወደ ውስጥ ሲስበው መቅኔውን ከእንጥሉ ላይ የጠለፉት አባባ ጆቢራ ናቸው ከዛ እሳቸው ዋጥ ሲያደርጓት ሰውየው ለኔ ባይልሽ ነው አለ ይገርማል
መዘገብኩኝ። የሽኮኳያት ደግሞ አለችኝ ሊሞቱ ሲያጣጥሩ ነፍስ አባት ተጠራላቸው። እየተናዘዙ እንዳለ ቺካቸው ሚስታቸው መጥተው በጆሮአቸው ምኑን ሞቱ ታሏቸው። እንዴት አሉ? የከፈን እንኳን የለ አንቺኮ አሉ። ሞቱ ስለት ጉዶንኩ በእኛ አሉና ወዲያው ድምጻቸውን አጥፍተው መናዘዝ ቀጠሉ። የነፍስ አባትየውም ስላልተሰማቸው ጆሮአቸውን አፋቸው ላይ ሲለጥፉ ከቄሱ ግራኪስ ገንዘብ አጨናገፉ ሰረቁ። ቺካቸውን ጥሩልኝ ብለው በሸሉ ደብቀው ሰጧቸው። ቄሱ ዳዊታቸው ሊያወጡ ሲሉ ግራኪሳቸው ውስጥ የነበራቸው ብር የለም። ቢደነግጡም ተጠራጥረው ዝም አሉ። ትንሽ ቆይቶ የሽኮኮ አያት ቺክ ሚስት መጡና ምኑን ሞቱ ታሏቸው። አሁን ደግሞ ምን መጣ? ብሩ አይበቃም አንቺኮ አሉ። ሞቱ ስለት አሁንም የሽኮኮ አያት ድምጻቸውን አስለመለሙ። ኑዛዜው አልሰማቸው ያለው ቄስ ሲጠጉ ቀኝ ኪሳቸው ውስጥ ሰተታሉ። ሌላ አጡ። እጃቸው መስቀል ይዞ ወጣ። ቺካቸውን ፖሽሪው ሽጭው አሏቸው። ቄሱ ከኑዛዜ በኋላ አሁንም ቀኝ ኪሳቸውን ሲፈትሹ መስቀላቸውን ተቀጥተዋል፣ ተሰርቀዋል። ምን ቢሉ ጥሩ ነው? የግራው ሲገርመኝ ቀኙን ደገመኝ። አሃሃሃ አልኩኝ። በዛው የቄሱ ንግግር ተረቶ ነው ቀረ። ይገርማል፣ ቤቱ ሁሉ በመሳቅ ላይ ነው። በዚህ መካከል በየት እንደመጣ ያላየሁት ሽኮኮ 20 ብር ፊቴ ላይ ደንቅሮ 25 ብር ተድሯል፣ ተሽጧል። 5 ብር የደላላ ተቆርጧል አለኝ። ምኑ? ሳህኑ ነዋ። በደፍተሩ ፊቴን ሸፍኝ የቀረው በጠዋት ወደ ሥራ ለመሄድ ሳኮቦኩ እማማ ጉዶ አፋራም ፊት ይዘው ድቅና አሉብኝ። ያኔ በቁንጨራ ሳቸውንና የልጅ ልጅ ልጃቸው ላይ ከዛትኩ ወዲህ ቀርቦኝ አያውቁም። ደህና ደርክ? እግዚአብሔር ይመስገን። አይኔን ወጠርኩባቸው። እንደው ላስቸግርህ እያሉ የስሙላ ከተሽኮረመሙ በኋላ የልጅ ልጅ ልጄ ቄስ ትምህርት ሊጀምር ነው እና የምከፍለው አጣው እና ያኔ ለርጥቡ ሱሪ ማስመለሻ 10 ብር አበድሬ ማለቴ ለሽኮኮ ከፍዬ ዝም አሉ። እሳቸው ብቻ ያጃጃሉኝ ይመስል እንዴ ማማረሬ ተገቢ እንዳልሆነ ገባኝ። የተወጠረ አይኔን አርግቤ እውነት ማሙሽ ትምህርት ሊገባ አልኳቸው። አዎ አሉኝ እንኳን ደስ ያለ በሚል ቃና። ገና ልጅ አይደል እንዴ? ቢሆንም ፈጥኖ በስሏል። ዘና ማለት እየከጀላቸው መለሱ። እሱስ ልክ ነው። ለመሆኑ የትምህርት ቤት ያስገቡት ነው? እዚሁ ወሪሳ ቄስ ተማሪ ቤት። ወሪሳ ቄስ ተማሪ ቤት አለ እንዴ? እንዴ ያውም የኖረ ነዋ። አልገፋንበትም እንጂ እኛ ሁሉ እዚያው ፊደል መቁጠር ጀምረን ነበር። እውነት ትምህርት ቤት ሲባል ልቤ ይቆማል። የመምህር ነገር ለማየት ጓጓው። ለመሆኑ ምኑ ጋ ነው? እዚህ ላይ ወይራው የለም? አዎ ከሱ ጥቂት ሄደት እንዳልክ ከቦኖ ውሃው ወደ ውስጥ ገባ ብሎ 10 ብር አውጥቼ ለማማ ጉዶ ሰጠውና ወደዚያው አቀናው። ትምህርት ቤትና ተረት ሲሉኝ ለምን ልቤ እንደሚቆም እንጃ። ከዚህ ቀደም እንዴት እንዳልሰማው አልገባኝም እንጂ ገና ቦኖ ውሃው ጋር ስደርስ የልጆቹ ጫጫታ ተሰማኝ። ሰብአ ሰገሎች ኮኮቡን እየተከተሉ እንደሄዱ እኔም የውሪዎቹን ድምፅ እያዳመጥኩ ደረሱ። ትምህርት ቤቱ ዙሪያውን በሳጠራ ግድግዳ ተከቦ ሲታይ ትልቅ ቅርጫት ይመስላል። ዞር ዞር ስል ፊት ለፊት የወህዴድ ጽፈት ቤት የሚል ጽሑፍ አነበብኩ። በሩ ዝግ ነው። ወደ ቄስ ትምህርት ቤቱ መምህሩ ልጆቹ ፊት ቆመው ማን ነው ጭራዬን የሰረቀ እያሉ ይጠይቃሉ። ብዙ ጭቷም ልጆች ቄሱን እያዩ ዝም ብለዋል። ማን ነው ጎበዝ ልጅ የሰረቀኝን የሚነግረኝ? ዝም የሰረቀኝን ይህን ሸልመዋለሁ ብለው
ከኮት ኪሳቸው ውስጥ ጥቂት የተነካለት ሽልጡ አወጡ። ሌባው ጻና ሳዘነኝ እኔ ልጅ ሳለው እንኳን የሰረቀ ትምርት ቤት አልሄድም ያለ እንዴት ባለንገይ ጎሳቆል እንደነበር አስተውሳለሁ። አንድ አይነ ፈጣጣ ትንሽ ልጅ ይሄው ነኝ ነኝ ብሎ ጭራውን ከፍ አደረገ። ናውጣዚ አሉት። ልጅ ወጣ። ቄሱ አናቱ ላይ እጃቸውን አስቀምጠው አይ ልጅ አሉ። እንዴ አጨብጭቡለት፣ ድገሙ፣ ሰልሱ፣ ይበቃል። አያችሁ ይሄ አንድ ፍሬ ማቲ ከኔ ካዛውንቱ በልጦ ከዚህ ቀደም 9 ጊዜ ጭራዬን፣ አንድ ጊዜ ደግሞ ዳዊቴን፣ 2 ጊዜ ጥምጣሜን ሰርቆኛል። ይሁ ዛሬ ደግሞ ተንከርፈፈ በማይቱ ዝምብያ አባረርኩኝ ከጅ ላይ ሲሰርቀኝ አላወቅኩም። መቼም ግሩም ጥበብ ነው። ያዝልቀለት እናንተም ከሱ ብዙ ተማራላችሁ። ተምታታብኝ። ቄሱ ለልጁ ቃል የገቡትን ገማጣ ሽልጦ ሰጠው። ወደ መቀመጫው ከሰደዱ በኋላ መፈክር እንደሚያወጣ ድምጻቸውን ከፍ አድርገው የተንከረፈፈ አሉ። ልጆቹ በአንድ ድምጽ ተዘረፈ አሉ። አያያዙን አይተው ቀጠሉ ቄሱ። ጭብጦን ቀሙት ተማሪዎቹ። የዘነጋ ቄሱ። ተወጋ ተማሪዎቹ። ቤታቸውን ሳይዘጉ ቄሱ። ሰው ሌባ ይላሉ ተማሪዎቹ። አባቱ ዳኛ ቄሱ። ልጁ ቀማኛ ተማሪዎቹ። የማንኮሪያ ልጅ ቄሱ። መላፊያ ተማሪዎቹ። ቀስ ብዬ በመጣውበት አኳን ተመለስኩ። የቄሱና የሕፃናቱ ድምፅ ረጅም መንገድ ድረስ ተከተለኝ። የሮጠ አመለጠ፣ የቆመ ቀለጠ። እማማ ጉዶ የልጅ ልጅ ልጃቸውን ፊደላ ሲዘው ባጠከብ ያለፉ። ወዮልሽ ወሪሳ ማለት አሰኘኝ። ይህም በማድረግሽ እጅግ በድያለሁ፣ አሁን ግን ታላቅ ስንፍና አድርጌያለሁና የባሪያህን ኃጢአት ታስወግድ ዘንድ እለምናለሁ የምትይበት ቀን እንሆ ቀርቧል። የነቢያት ቁጣ በላዬ ላይ ነደደ። ኃይል ቢኖረኝ ኖሮ ቤተ እግዚአብሔር አጸድ ውስጥ እንደተገኙት እርግብ ነጋዴዎች ወሪሳዎችን ስለ ልጆቻቸው ፈንታ ከነቤታቸው በመነቃቀርኳቸው ነበር። ወዮልሽ ወሪሳ። ወሪሳን እንደለቀቁ ከየት መጣች ያላልኳት ጭፍን ፊቴ ላይ ገጫለች። ደነገጥኩ። ጸጉሯን እንደ ማከክ እያለች ጭንቅላቷን ግራ ቀኝ በቀስታ አማታች። ጠሮብኛል አለችኝ። የወሪሳ ቃላት አበሳ ሆነውብኛል። በየቀኑ ከሽኮኮ 50 ቃላት ገዛለሁ። አዳዲስ ቃላት መፈልፈሉ አልቆመም። ምን ቸስቻለሁ፣ ቸግሮኛል እና ሰው አርገኝ እ ልቀቅብኝ ምንድነው የምትዩ? ገንዘብ ስጠኝ ያለች እንደሆነ ገብቶኛል። እንዳልገባኝ ሆኜ የማረም ፍላጎት ደግሞ አድሮብኛል። ትንሽ ፍሉስ ፍራንክ ግፋልኝ ስጠኝ። በቀፈላ ጊዜ አይኖቿ መሬት ይያዩ ይቅለሰለሳሉ። የትምርት ቤት ሰዓት ስለደረሰብኝ ለመገላገል ድፍን 10 ብር አውጥቼ ሰጣዋት። ከፊቴ ዞር አላለችም። በአባቷ ላይ እንደምትሞላቀቅ አይነት ያረጋት ይሄን ምን አድርጓለው? ባይሆን እንደ እዳ ያዝብኝና 10 ብር ጨምርበት። ምን እንደሆነ አላቅም፣ ደስ ብላኛለች። እንደሚያጥረኝ ያወቀው አውጥቼ ሰጣዋት። ግጭ አለች ነቃብላ። ገጨዋት። ዛሬ ከዘነበልኝ አንቺ ላይ አካፋልሻለሁ አለች። ይመችሽ አልኳት። በቋንቋዬ ደስ የሚል ሳቅሳቀች። አይኖቿ ተጨፈኑ። ደስ የሚል ስሜት ላፍታ ጎብኝቶኝ ሄደ። ግጨው ተረቴንስ አልኳት። ከዘነበልኝ ማታ እየተጫጫስን ግድ የለም ለኔ ዘንብልኛል። ቢዝነስ ሌብነት ጀመርሽ አለችኝ። አይ ሞዴል። ምንድን ነው እሱ? የመስሪያ ቤት ብድር። ደስ ያላላት መሰለኝ። የሰጧትን 20 ብር እየዘረጋች እኔ ከሌላ ቦታ ፈልጣለሁ
አንተያዘው ጨምዴ ተቃማስ ያስከምትገባለችኝ አራዳ ገገማ አይደለም በይሉኝ ታቢስነት አይቀጥልም ሲባል ሰማ ነበር አሁን አረጋግጥኩ ግድ የለም እሱንም በውስድም መበደር አይቀርም ያዥው በያተለየዋት ከበስተኋላዬ እንደምታይኝ እርግጠኛ ነኝ ያምጥርጥር ልጅ ስታይኝ የተሰማኝ ሽግግር ያለ ስሜት በጭፍላ የለም ለምን ሞዴሉን ጧት መጨረሳል ቻልኩም ዞትር ደሞዝ መዳረሻ ላይ እንደማደርገው የተረት ቋጠሮ የምፈትቼ እንደ ጥሬ መቆርጠም ጀመሩ በመሳሳ ትምርት ቤት ግቢ ውስጥ ወዬ ካልበላው ጭፍን እንዳለችው እንደ ተረረብኝ እንዳጣው ይባነናል ይታወቃል ስለዚህ ወክያ ደረኩ በግሬ ወሪሳ ደርሼ ለመመለስ ወሰንኩ ወሪሳ በዚህ ሰዓት ጭረተናለች ወሪሳውያን ከተማዋን ካስተናገዱ በኋላ ነው ለምሳይ የሚሰበሰቡት አማማ ጉዶ ብቻ በር ላይ ቁጭ ብለው ድፍን ምስር ይለቅማሉ አቤት ምሳ ያለኝ ይመስል ተጣድፌ ገባው ዛሬ ገና ወና ወና ሸተተኝ ስለራበኝና የምግብ ሽታ ስላነፈነፍ ቢሆን እንዲነፍስበት በሩን ክፍቱን ትጄው አልጋ ላይ ተቀመጥኩ እሺ ተረታምጣ አልኩኝ ራሴን ምሳ የለም ተረታምጣ እንደ አሹቅ ያለ ተረት ታዛ ስር ቁጭ ተብሎ ተረተር እያማተሩ ቃም ምቃም የሚደረግ ተረት ይችን ሰሞን ተረት ሳስብ ጭፍን ድቅን ብላ አለቅትለኝ ጀምራለች ያሁን ይባስ ሲባል ሰምተሃል ትለኛለች አልሰማውም ላታለው ተረቱን አውቀዋለሁ እሷ ስትተርከው መስማት ግን የተለየ ጣዕም አለው አንዱ ሪሳዊ እሺ በቸርኪው ሲፈጨው በግሩ ሲሄድ ውሎ ድክሞ ከቻለበት ደከመው በዚህ ላይ ጠርሮበታል ቸስቷል ማላ ዘዴ ሲፈልግ አንድ ቤት ፊት ለፊት ይከሰትለታል ይታየዋል ይመረሽና ይሄድና ባሉኳን የቤቱን ባለቤት ድክሞ ነው ደክሞኛል ታይሙን መረሻል መሽቷል እዚህ ልኮሽሽና ለተኛና በጧት ፋታሻለው እሄድልሻለው ይላታል አብሽር ባሉካው ባለስክ ከሰት እስኪመጣ ቤት መግባት ፉግር ክልክል ነው ትሏለች ምን ጣጣ ምንም ችግር የለውም ይለና በር ላይ ዱክ ቁጭ ይላል ቺኳ ሎቆ ቆሎ ሴሎ ጠላ ይዛከቻለች መጣች ሎቆን እያጫወተ እየበላ ቀደዳ ወሬ ይጀምራል በቀደዳ መካከል ከየት ነው ከቻሉት የመጡት ትሏለች ከላም ሲያደርጋት ሲያያት ያልባነነች ምንም የማታውቅ እንደሆነች ይበላታል ያውቃል ሙድ ሊያዝባት ላሹፍባት በሚል ከሙታን ሰፈር ይላታል አፈር በበላው የኔን እናትና አባት ታውቃቸዋለህ ትሏለች እስከ ጥግ በደንብ ታርፋቸዋለህ ታውቃቸዋለህ እስከ ጥግ ስልሽ በደንብ ስልሽ ተመቻችተዋል ለምደዋል በመጠኑ ወሪሳዊው ቀደዳውን ወደ ቢዝነስ ሊብነት ለመቀየር አሰበ እንዴት ብሮክ ችስታ ናቸው ባልኳ በፋራሙድ አፈር በበላው ምናምን እያለች ተቀውጠውና ትረብሽና ምን ይላክላቸው ትላለች ምግብ ልባብ ልብስ ፍሉስ ገንዘብ ወደ ጓዳ ገብታ የተባለውን ታሳቅፈዋለች እዚህ ከመደቅስ ከመተኛ ባፋጣኝ ይድረስላቸው ይልና ይነከዋል ይሄዳል ባሉኳ ባሏ ከች ሲል የሆነውን ትቀድለታለች ትነግረዋለች ወይኔ አናፍሶሻል አታሎሻል ብሎ ፈረሴን አጥሚው አምጪው ወሪሳዬ ወደ ሄደበት አይነካው ወሪሳዬ ደግሞ ትንሽ እንደነካው አሁን ሰላም ብሎ ዛፍ ስር ቁጭ አለ ትንሽ እንደደቀሰ እንደተኛ የፈረስ ኮቴ ሰማ ወይኔ ባሉካው ነው ብሎ ያዘው ልብስ አርቆ ይወረወረውና ባላየ ባልሰማ ቁጭ ይላል ልባብ ልብስ ያነገበ የተሸከመ ከዚህ አልፏል ይለዋል አሁን በዚህ በኩል ነክቶታል ሮጧል ብሎ ወደ ቁልቁለት ያስከልመዋል ያሳየዋል ወይኔ መንገዱ ለፈረስ አይደለም
አይመቸውም ይላል ምንጣጣ ከቻ አድርገው አምጣው እኔ የመነጥርልሃለሁ እያየው ተብቀሃለሁ ይለዋል ይመች ብሎ ፈረሱን ይገጨውና ይሰጠውና ሊመርጅ ሲል ለመሆኑ ስምህ ማን ነው ይለዋል ያሁኑ ይባስ የሚደላ ስም ነው ብሎ ይመረሻል ወሪሳዩ ልባቡን ልብሱን ጭኖ በፈረስ መረሸለታ ባሉካው ከሄደበት ሲመለስ ተቀይሶታል ጠፍቶበታል ያሁኑ ይባስ ይያለ ተጣራ ወሪሳዩ አይደለም ደስ አይለም የመጨረሻ አልኳት በኔ መላሽ የበለጠ ፍንድቅ ብላሳቀች አይኗ ጭፍን ሲል አይኔ ስባል እንዴት የተጨፈነ ነገር አይኔ ሊስብ ይችላል ለመሆኑ ማን ነው ጭፍን ያላት በዚህ መካከል የቤቴ ብርሃን ተጋረደ እንደ ጭፍን ቤቴም አይኗን ጭፍና የሳቀች መስሎኝ ነበር ወደ በር ስመለከት የተንጠለጠለ ፊት ወደ ውስጥ አስገቦ ይመለከታል ያምብርብር ልጅ ወይኔ ሰሃኑ ሽኮኮ ተዛለኝ ደነገጥኩ አምብርብራዝ ነው ምግብ ቢልኩ ከነሳሃኑ ግቢ አልኩኝ ገባች ቤቴ ሞላችው ጠባብ ቤት ውስጥ የቆመ ትልቅ ቁም ሳጥን መሰለችኝ ካለፈው አነስ ያለ ጎድጓዳ ሳህን በጡቶቿ አስጠልላ ሆዷን አስደግፋ ይዛለች ሆዴ እንደ ለማጅ ማሲንቆ ገዘገዘ ሳህኑን ልወስድ ስመጣ አባዬ እንዴት ባዶ እጅሽን ትሄጃለሽ ሲለኝ ይህን እንደ ልጅ ተንተባተበች ቁጭ በይ አልጋውን ለቀኩላት አልጋ ላይ ነውር ነው አባዬ ይቆጣኛል የያዘችውን ሳህን እየሰጠችኝ ያኛውን ሳህን ስጠኝና ልሂዳለች የምለው ሳጣ አረ ቁጭ በይ አልጋውን አሳየዋት አባዬ ይገለኛል ተሽኮረመመች 10 ልጆች የሚያስተኛ ሆድ አላት እንደ ልጅ ስትሆን እውነታን ታሳክራለች እጇ የኩይሳውን ሳይበልጥ አይቀርም ሳህኑ ጠፋ ስላት ይህን እጇን ብትከድንብኝስ ሳህኑን ስጠኝና የሰጠችኝ ሳህን ከመሞቅ አልፎ ወደ ማቃጠል ያዘነበለ ነው የምላት ግራ ገብቶኝ ስታይ ጠፋብህ አለችኝ ራሴን በአሁን ታነቀነቅኩ እነዚህ ብስብሶች ባለጌዎች ሰረቁ ራሴን ነቀነቅኩላት ለምን ይህን ሰፈር አትለቅም ሌቦች ናቸው አባዬ ቢሰማ ይገድለኛል እንዳትነግረው መልሷል እለዋለሁ እሺ ቅልላለኝ እሺ በቃ ብላ አንቻት በይም አባዬ ይገድለኛል ከወንድ ጋር በላሽ ብሎ ፈጨርጫራው ሽማግሌ እንዴት ይችን ተራራ እንደሚገድሉ አልከሰትላለኝ ዶማ ይዘው እለዋ ላይ ቢወጡ እንኳን ያለ ጥርጥር አንድ ወር ሙሉ ይቆፍራሉ እግሯ ከቤት ሲወጣ እጄን ወደ ሳህኑ ከተትኩ